ጄሪ ፊልትማን ወደ ቱርክ አረብ ኤምሬትስና ግብጽ ለምን ሄዱ የሚለው እንግዲህ በዋናነት እሳቸው ናቸው ለዛ ለምን እንደሄዱ የሚያውቁት። ግን ለምን እንደሚሄዱ መገመት ይቻላል። እነዚህ አንዳንዶቹ ወዳጆቻችን ጋር ነው ሄዱት። ወዳጆቻችን ጋር ሲሄዱ ምን ይላሉ ገምቱ። ግብጽ ጋር ሲሄዱ ደግሞ የሚሉትን መገመት ይቻላል። ስለዚህ ጄሪ ፊልትማን አዙጀል ያው የአሜሪካን ኢንትረስት እዛ አካባቢ ለማንጸባረቅ ነው። እኛን ጉዳይም እግረ መንገዳቸውን ካነሱም በዚህ ደረጃ ነው። ነገር ግን የተሟላ ሪፖርት ሶፋር አላገኘንም። ሆፕፉሊ እዛ ውስጥ ኢትዮጵያን ሀገር አይጠፋም ብሎ መገመት ይቻላል። የአሜሪካን አስተዳደር ሰዎቹ ናቸው ኢትዮጵያን የሚጠሉት ወይስ ሲስተሙ ነው የሚለው። አሜሪካ አስተዳደር እንደምታውቁ ዳይቨርስ ነው። አድቫይዘሮች አሉ፣ ኮንግሬስ ሰዎች አሉ፣ ሴኔተሮች አሉ፣ ፓርቲም አለ ከሪፐብሊካን ምናምን እያለ ኢንዲፐንደንት የሚልም አለ። እዛ ውስጥ የኢትዮጵያን የሚጻረሩ ኢትዮጵያን ጥቅም የሚቀናቀኑ ሰዎች አሉ። እነሱም ለጥቅም ነው ባይ ዘ ወይ፣ የሌላ ጥቅም ስላላቸው ነው ኢትዮጵያን እንዲጻረሩ። በሎቢ በአክቲቪስት የተገዙ ሰዎች ናቸው ኖርማሊ። ወዳጅነትን ኦልሬዲ ከህወሃት ጋር የመረጡ ቀደም ሲል ወዳጅ የነበሩ አሉ፣ እዛ አስተዳደር ውስጥ የምናውቃቸው ሰዎች ማለት ነው። እነሱ ዞሮ ዞሮ ጥቅም በዛ ሳይድ እስካገኙ ድረስ የኢትዮጵያን ጥቅም የማይጻረሩበት ምክንያት የለም። ኢንዲፐንደንት የሆነ ፎረን ፖሊሲ የሚያካሂደውን መንግስት ደግሞ ከሞላ ጎደል ብዙም አይመቻቸውም። ምንደው የሚባለው በዘመናዊ ቋንቋ ይደብራቸዋል ነው የሚባለው። መደበር ምንድን ነው? ስለዚህ ከዚህ አንጻር ነው ማየት የሚቻለው። እነማን ናቸው ኢትዮጵያን የሚጠሉት? ለምንድነው የሚጠሉት? ኦብቪየስሊ ይህንን እናንተ ስሩበት።